ስጋ እና ልንናደድ እንችላለን ግን በዚህ መልኩ እንደዚህ አይነት ስሮማን ግን አይሰራም ሰው እንደዚህ ሚስ ሪፕሬዘንት አይደረግም እንዲ ብሎ ነው አኬ ድምፅ የላትም እኔ ላሰማቸው እሺ አፈር ከተማቀቅ አጠርኩደግሞ ስትንገላታ ስላየው ህጎ ነው ያ አይሰማ እሱን አየሁኝ ከዛ በቃ በጣም ወደድኳት ርሴ ማለት በጣም ማለት ይሄ ነበራት ህይወት ታደርግ የነበረው ነገር ከመልኩ አጋብ ተያዜ ደርስባት የነበረው ነገር ሁሉንም አየሁኝ በጣም ነበር ደስ ያለኝ እና ኖርማሊ ተቀበልኳት በቃ በዛም ንዴት ውስጥ ተላላችሁ እንዴት ናችሁ ሰጋና ሰላም ይብዛላችሁ ከረዥም ጊዜ በኋላ በቪዲዮ ተመልሻል እንግዲህ ይሄ ወንድማችን በቀድሞ የወንጌላ አማኝ ነበሩ የፓስተር ልጅ ነበርኩ አሁን ደግሞ ኦርቶዶክስ ለው እያለ ነው የገረመኝ ግን ልጁ ኦርቶዶክስ መሆኑ ሳይሆን ኦርቶዶክስ የሆነባቸው መንገዶችን የገረመኝ በተለይ ሁለቱ ላይ ትኩረት ሰጥቶ ስላወራ እነዛ ላይ ሪፍሌክት አደርግላችኋል የመጀመሪያው የአርሴማ ጉዳይ አሳስቦት ነው ኦርቶዶክስ የሆነው ማለት በመልኳ ምክንያት በተለይ ሲደርስባት የነበረው ነገር አይቶ በጣም የሚገርም ሆኖ ብሎ አንዶክስ እና ልክ ቪዲዮውን ሲጀምረው

ፈጣጥ ወታ የለም በተመ አሺ ድረስ ኦኬ ነጋሽ ሰላም ለአንተ ይሁን ጥያቄ አለኝ ብሎ ነው የገባው እንግዲህ በተቻለ አቅም ግን ስጠይቅ ሰላማዊ በሆነ መልኩ ወደ ለምን የግል ፕሮግራም ላይ ስላላችሁ ሌላ ጊዜ በቃ ወንድም ያመሰግናል ስላ አስገባኝ እሺ ሌላ ጊዜ ይገባለሁ ወንድሜ ቤካ በበ አርሴማን የተመለሰ ብሎ ሳቀ ትንሽ ያሟል ኖርማል ሰው መስሉኝ አዎ መመሪ ተመለሱ እንዲ አሉ አሁን እንደምን አላችሁ እንኳ እንደናመጡ እንኳን ሁላችሁንም በሰላም አደረሰን አደረሳችሁ አታጎላኝም እንዲ አንድ አራሽ በሚገባ እን እርስ በቪዲዮ ባይገቡም ይጎላሉ ጉድ ፈለገ እንግዲህ ፎግረ ፎግረ ጭንቅላት ጠመም ብሏል ብለ እየውን የመሰለ ቅን ሰው አስወግዘዋል እና ለዚህ ድርጊት። አክሊል ያበሰጠቅብህ ምን ሆን ያለ አልገባም ፈለገ ራሱ አልገባም እንኳን ይ አደለምእኔ ይገባኛል ይሄ ደጀ ስራ የምናወራው ስለሆነ ይገባል ከፈለገ ጋማ እንገናኛለን አንተ ዳቦን ስታመጣ እኛ ውስጥ እንበላለን ደስ የሚል መርሃ ገብር ነው እየቀረበ የነበረው የወንድማችን የዳንኤል ምስክርነት እየሰማው ነበረ እነዛ ደግሞ ትንሽ ገልብጠው እሱ ማለት ያልፈለገውን ቢባል ያልተፈለገውን ነገር የሚለውንም ሚሉትንም ቪዲዮን ቅድም ስታሰማ እየሰማው ነበረ ያው ይሄ የሚጠበቅ ይመስለኛል እንደዚህ አድርጎ ያልተባለን ነገር እንደተባለ አድርጎ ከሁሉም ባይሆንም ሁሉም ፕሮቴስታንቶች እንደዚህ ያደርጉም ጥሩ ቅንነት ያላቸው አሁን እዚህም እታች ላይ ሆነው የሚሰሙ መልካም ሰዎች አሉ በዋህነትና በቅንነት እውነትን ለማግኘት የሚፈልጉ አሉ አንዳንዶች ደግሞ በብዙ ነገር ምክንያት እውነትን እያወቁ እንኳን ለመደበቅና ያልተገባ ነገር ለማድረግ የሚጥሩ ሰዎችም አሉ መኖር ብቻ አይደለም እስከ ምጻት ድረስ እንደዚህ አይነት ስራ የሚሰሩ ሰዎች ይቀጥላሉ ይኖራሉ ዋናው ነገር ያው እውነትን በንጽህና በቅድስና በየዋህነት በቅንነት ከልብ በሆነ መንገድ የምንፈልግ ከሆነ ኢየሱስ ክርስቶስ ራሱ እውነት ስለሆነ የልባችንን መሻት መሰረት አድርጎ የፈለግናትን እውነት ሳይገልጥልን አይቀርም ከልብ የምንፈልግ ከሆነ ግን ደግሞ ይሄ በማስመሰል በመገበዝ በብዙ ነገር ሆነን ከሆነ እውነቱን ላይገልጥልን ይችላል ስለዚህ አሁን የሚሰሙትን ሌሎችንም አካላት የምንመክራቸው ኦርቶዶክስ ቤተክርስቲያን ሌትኛውን ፕሮቴስታንት ሌትኛውን ቤተ እምነት ላይ ላሉ ሰዎች ጥላቻ የላትም ሰዎችንም አትገፋም ያልተገባ ነገር መናገር ስራ አይደለም እና ሰዎች እውነትን በቅንነት ሆነው በንጽህና ሆነው እንዲፈልጓት እንዲረዷት ተረድተውም ወደ እውነት እንዲመጡ የቤተክርስቲያን የሁልጊዜ ጸሎቷ ነው በነገራችን ላይ አሁን በእኛ ቅዳሴ ላይ በይንተቅድሳት በሚለው ክፍል ላይ ዲያቆኑ ከሚያነባቸው ንባባት መካከል አንዱ ስለ ዓለም ሁሉ እንማልዳለን የሚል ነው ስለ ዓለም ሁሉ ስለ ኦርቶዶክሶች ብቻ አይደለም ስለ ካቶሊኮችም ስለ እዝላሞችም ስለ ፕሮቴስታንቶችም ስለ የትኛዎችም ቤተ እምነት ውስጥ ስላሉ ሰዎች በሙሉ በየጊዜው ቅዳሴ በኛ 3ት6አምስቱም ቀን ቅዳሴ ያለው ቤተክርስቲያን በዚህ በ365 ቱም ቀን ለዓለም ሁሉ ጸሎት ይጸለያል ክርስቶስን ወደ ማወቅ እውነትን ወደ ማወቅ እንዲመጡ አድርጋቸው በነገራችን ላይ በታሪክ ደግሞ ሰማዕታት ሰማእትነትን በሚቀበሉበት ጊዜ በብዙ ታሪክ እንደተጻፈው ተላላቅ ጨካኝ የተባሉ ሰማዕታትን የሚያሰቃዩ ሰዎችን አላውያን ነገስታትን ሰማዕታቱ ይጸልዩላቸዋል ክርስቶስ ሆይ እነዚህ ሰዎች በድንጋይ የሚወግሩን በሳት የሚያካትሉን በሰይፍ የሚቆርጡን አንተን ባይረዱ ነው ያሉበት መንገድ ትክክል ቢመስላቸው ነው እባክህን አንተን ቢያውቁ ኖሮ ይሄን አያደርጉምና እባክህ አንተን ወደ ማወቅ አንጣቸው ብለው ብዙ ቅዱሳን ነው የሚጸልዩት በብዙ በስንክሳራችንም ላይ አለ እንደዚህ ያለ ነገር ማለት ነው ጸልየው ለምሳሌ አሁን አሪያኖስ የተባለ በጣም ጨካኝ በዲዮቅሌጣኖስ ዘመን የነበረ ብዙ ክርስቲያኖችን በጣም ብዙ መከራ ያደረሰባቸው ሰው ነበረ እና ይህንን ከሰማእታቱ መካከል አንዱ ከልብ እያለቀሰ በጸለየለት ጸሎት ምክንያት በኋላ በጣም ጨካኝ የነበረ ሰው ስለሆነ አንተም ቢያቅ ኖሮ ይሄ ሰው በቅንነት ሰማዕት እስከ መሆን ድረስ ይመሰክርል ነበረ እና አንተን ወደ ማወቅ አንጣው አድንልኝ ብሎ ጸልዮለታል ኋላም አርያኖስ የተባለው ጨካኝ ብዙ ክርስቲያኖችን የገደለ ወደ ክርስትና መጥቷል እና ያን ድርጊት ያደርግ የነበረው ቀድሞ በክፋት ብቻ አይደለም ያለበት መንገድ ትክክል መስሎት ይታየው ስለነበረ ጭምር ነው ስለዚህ ቅዱሳን ከልብ ሲጸልዩ በቅንነት ጨካኝኛ ብለን የምናስባቸው ሰዎች ባለማወቅ ምክንያት የሚያደርጉትን ነገር እንዲያቆሙ ሀይለ እግዚአብሔር ይረዳቸዋል እና አሁን አሪያኖስ ሳራችን ላይ ብዙ ቅዱሳንን ከገደለ በኋላ ለቅድስና በቅቶ ሰማያት ሆኖ አርፎ አሁን በረከቱ ይድረሰን ብለን ከምንዘክራቸው ቅዱሳን መካከል አንዱ ሆኖ ገብቷል ስለዚህ ቅንነት እግዚአብሔርን ከልብ ሆኖ መፈለግ ከትዕቢት ከግትርነት እግዚአብሔር ከማይፈልጋቸው ከነዚህ ጠባያት መላቀቅ ሁልጊዜም ቢሆን አስፈላጊ ነው እንደሚታወቀው አሁን እዚህ የምትሰሙ ወንድሞች እህቶችም የፕሮቴስታንት እምነት ተከታዮችም ካላችሁ ክርስቶስን የሚያይል ማይምረ እውቀትን የሚገልጥ የእውቀት ባለቤት ራሱ ህይወት የሆነ ክርስቶስ ያስተማረውን ትምህርት አይሁድ አልተቀበሉትም እና ክርስቶስ ይሰቀል እስከ ድረስ የደረሱት ልቡናቸው ቅንነት ስላልነበረው ነው አንድን የሃይማኖት ጉዳይ የድህነት ጉዳይ ከቅንነት ውጭ ሆነን የምንመረምር ከሆነ ስንኳን እንደኛ ያለ የእውቀት ብዙ ጉርለት ያለበት በብዙ ኃጢአት የተተበተበ ሰው ቀርቶ የእውነት ምንጫ ስሯ የሆነ ክርስቶስ ራሱ ቢያስተምር ላይቀበሉት ይችላሉ አይሁድ ክርስቶስን ያልተቀበሉት ልቡናቸው አስቀድሞ ተዘግቶ ስለነበረ ነው እና ልብን ከፈት አድርጋችሁ በቅንነት ልክ አሁን ወንድማችን ዳኔ እንዳደረገው በቅንነት ሌሎቻችሁም መመርመር አለባችሁ ቀስ ብላችሁ ከአድሏዊነት ወጣ ብላችሁ መመርመር ነው ያለባችሁ አይሁድ ቅድም እንዳልኩት ክርስቶስን ማወቅ ያቃታቸው ክርስቶስ እነሱን እነሱ እሱን እንዲያውቁት የሚያደርግ ትምህርት ስላላቀረበላቸው ሳይሆን ልባቸው ደንዳና ስለነበረ ነው ቅዱስ ያሬድ ይህንን የገለጸው አይሁድ ሰይ አይመሩ መድኃኒቶሙ በቅናቶሙ ሰቀሉ አይሁድ በቅናታቸው ምክንያት መድኃኒታቸውን ሰቀሉት ይላል እና ሌሎቻችንም ቅንነት ከሌለን ከልብ የሆነ ፍላጎት ከሌለን እርጋታ ከሌለን እውነት የሆነውን ነገር ልንረዳ ልናውቅ አንችልም ካው አሁን ከመጣን በኋላ እንደነ ወንድማችን ዳኒ ያሉት ወደ ክርስትና ከገቡ በኋላ ደግሞ ብዙ ረብሽ ሊፈጠርባቸው ስለሚችል ብዙ ጥያቄዎችን ሌሎች ሌሎች ነገሮችን ያው አያባራ ምችል ሰይጣን ዘናብ ይዘንባል ጎርፍም ይጎርፋል ነፋስም ይነፍሳል በዛ ምክንያት ምንዋውፅ ደግሞ እንዳይኖር አጥብቆ መማር እንደገና ማንበብ ማጥናት ልቡናን በእውነት መሰረት ላይ በደንብ አድርጎ መመስረት ያስፈልጋል እና ያን ጊዜ ምንም ወሬ ቢመጣ ጫጫታ ጋጋታ ምንም ነገር ቢመጣ መናወፅ አይኖርም ይህንን ማድረግ አስፈላጊ ነገር ነው አንድ ነገር የምጨምረው በመጽሐፍ ቅዱስ ብዙ አብነት ነው ያለው ለዚህ ለምሳሌ የሰባ የዚህ አብነቶች ናቸው በቅንነት ክርስቶስን መፈለግን የሚያመለክቱ ናቸው ሰባ ሰገል እግዚአብሔርም የእሱን የልደት ስፍራ ሰባ ሰገልን በለመዱት መንገድ ነው የመራቸው በኮከብ እረኞቹን መልአክ ከለጠ መልአኩ መቶ አበሰራቸው የሚያውቁት ያን ስለሆነ ሰፋ ሰገል ግን የሚያውቁት ኮከብ መቁጠር ነው ስለዚህ በሚያውቁት መንገድ በሚያውቁት መንገድ በሚያውቁት እውቀት በሚያውቁት ፍልስፍና ግን ከቅል ጋር ስለነበሩ በራሳቸው ፍልስፍናና እውቀት ጥበብ ወደ ክርስቶስ አመጣቸው የራሳቸው ኮከብ አማናዊው ኮከብ እርሱ ነው ብሎ ክርስቶስ ጋር አድርሷቸዋል የልብ ቅንነት ካለ የያዝነው ነገር የምንሰራው ነገር የምናነበው ነገር የምናየው ነገር በሙሉ መጨረሻ ላይ የሚያደርሰን ክርስቶስ ጋር ነው ይሄ ምንም ጥርጥር የሌለው ጉዳይ ነው ይህንን ነገር በደንብ አድርጎ ማጤን ያስፈልጋል በሌላ በኩል ደግሞ እንደው በቅንነት ሌሎቻችሁን ብትመለከቱት ብዬ ማስበው በደብሊዩሲሲ ላይ በወርልድ ቸርች ካውንስል ላይ ጥናቶች ተደርገው አንድ የሩሲያ ሊቅ ጥናት አቅርቦ ነበረ በዛ ደብሊሲሲ ላይ ከቀረቡ ጥናቶች መካከል አንዱ ምንድን ነው ብዙ ሰዎች ቅር እንዳይላችሁ መቼስ ፕሮቴስታንቶች የምትታደሙ የምትሰሙ ካላችሁ በጥላቻ በሌላ በሌላ አይደለም እውነቱ ለመናገር ነው እና ብዙ ሰዎች ወደ ፕሮቴስታንት ቤተ እምነት ሲገቡ መጨረሻቸው ወይ ሴኪላር መሆን ነው ወይም ደግሞ ኤቲስት መሆን ነው እና ይሄ ምክንያቱ ምንድን ነው የሚል አንድ የሩሲያ ሊቅ አቅርቧል እና መጨረሻ ላይ በቅንነት ይህንንም እንድትሰው እንፈልጋለሁ መጨረሻ ላይ ምንድን ነው ያጠነቅቅ ጥናቱን ያለው ወደ ለዚህ ምክንያቱ ከቀኖናዊ እምነት መውጣት ነው እና ሰዎች ወደ ፕሮቴስታንት ሲገቡ ቀኖና ልኬት የላቸውም ዶግማ ምና የሚባሉ ሁሉንም ሊሆን ይችላል አብዛኛው ግን ቀኖና ልኬት የሚባል የለም ግለ ምልከታዎች ይሰፋሉ እንደሚታወቀው የየግል አመለካከት የየግል አረዳድ እንደዚህ እንደዚህ አይነት ነገሮች በጣም ይሰፋሉ በዚህ ምክንያት በዚህ ምክንያት ቀኖናዊት የሆነችው የተለካችው እምነት እየጠፋች ትሄዳለች ያን ጊዜ መጨረሻ ላይ ሰዎች እግዚአብሔር የለም ወደሚለው መዳረሻ ይደርሳሉ እና ለዚህ መፍትው ምንድን ነው ሰዎችን በክርስትና ለማጽናት መፍትው ምንድን ነው እሚለውን ሲያቀርብ ይው መጽሐፍ አለ በነገራችን ላይ ካኖኒካል ቴዝ የሚል በፒዲፍም አለ እና ካኖኒካል ቴዝ በሚለው መጽሐፍ ላይ የሩሲያ ሊቅ ምንድን ያለው ሌታስኮ ባክቱ አር ካኖኒካል ቴዝ ወደ ቀኖናዊው እምነት እንመለስ ያን ጊዜ በእምነት መጽናት እንችላለን በክርስትና መቆም እንችላለን ሚል ድምዳሜ ላይ ደርሷል ስለዚህ በቅንነት በቅንነት በግትርነት ሳይሆን በትቤት ሳይሆን ይህኔ ትክክል ነው ብቻ በሚል ድርቅ ማለት ሳይሆን በቅንነት ሆነው ሁሉም ሰዎች ቢመረምሩ እውነት የት እንዳለ መረዳት ይችላሉ የሚለውን ሀሳብ ለማቅረብ ነው ወንድማችን ዳኒ እግዚአብሔር አምላክ በቅድስ ቤተክርስቲያን የአጽና የበለጠ ቤተክርስቲያን የምትረዳበትን ሀይሉን ጸጋውን ጥበቡን አስተውሎቱን በሙሉ ያድል ሌሎችም ለመመለስ ልቡናችው ክፍት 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 እያለ ያላችሁን ልጆች ደግሞ እግዚአብሔር ብርሃን ህሊና ነውእና እርሱ በብርሃኑ ልቡናችሁን አብርቶላችሁ ወደ እውነት ጎትቶ ያምጣችሁ ለማለት ነው አመሰግናለሁ

ከፍ ማድረግ አትችል አሁ ተነጥቀለካ እንተዩ ያሳዘ ስሙ ለማንኛውም ከድምፅም ቢሆን ስሙት ይህንን ይሄ ብሎኝ የቅዱስ አርሴማን ታሪክ ያሳይ ነው እሱን አየሁኝ ከዛ በቃ በጣም ወደድኳት አርሴማን ማለት ነው በጣም ማለት ይሄ ነበራት ህይወት ታደርግ የነበረው ነገር ከመልኩ ጋር ተያዘ የደርስባት የነበረው ነገር ሁሉንም አየሁኝ በጣም ነበር ደስ ያለኝ እና ኖርማሊ ተቀበልኳት በቃ በዛ ምን ቤት ውስጥ እንዴት ናቸው ሰላም ይብዛላችሁ ከረዙም ጊዜ በኋላ በቪዲዮ ተመልሻል እንግዲህ ይሄ ወንድማችን በቀድሞ የወንጌል አማኝ ነበሩ ፓስተር ልጅ ነበሩ አሁን ደግሞ ኦርቶዶክስ ሆኛለው እያለ ነው የገረመኝ ግን ልጁ ወገች መሆኑ ሳይሆን ኦርቶዶክስ የሆነባቸው መንገዶችን የገረመኝ በተለይ ሁለቱ ላይ ኦርቶዶክስ የሆንኩባቸው ምክንያቶች አላለም አሁን እሱ ያሰማው ቪዲዮ ላይ ኦርቶዶክስ የሆንኩበት ምክንያት ብሎ አላስቀመጠም አሁን ከዚህ በኋላ የሆነበት ምክንያት እያለ የሚያወረ ሀኔል የራሱን ነው ልጁ ሙሉ ቪዲዮን ስልኬ ካለኝ አወርደውና ስፔስ የለኝም ግን ወይ ለአቡ ልክለትና አቡ ኤዲት አርጎት ማለት ለዩቲዩብ በሚሆን መልኩ አድርጎት ይለቀዋሉ እና እኔ ባርሴማ ምክንያት ነው ኦርቶዶክስ የሆንኩት አደለም ያለው ያለው ባርሴማ ላይ ኤርሚያስ ሲዋሽ ያን ውሸት ደግሞ ሌላ ወንድም ኢትዮጵያ ውስጥ ማህበረ ቅዱሳን የሚባል የፈለሰፈው ታሪክ እንዳልሆነ ሲያሳየኝ ለካ ውሸት ይናገራሉ ብዬ ጠርጥሬ ከዛ በኋላ ወይንም ደግሞ ውሸት እንደሚናገሩ ሳውቅ ከዛን መመርመር ጀመርኩ ስመረምርም ክርስትና ሳጠናም ወደ ኦርቶዶክስ እንድመጣ ሆንኩ ነው ያለው ሙሉ ያለው ሀሳብ ይሄ ነው ዳኒም ይሄው እዚሁም ስላለ ማለት ነው አኔል ግን ምን እያደረገ ነው በእነዚህም በሁለት ምክንያት ነው ኦርቶዶክስ የሆንኩት ብሏል ብሎ አሁን አስመስሎ እያወራ ነው ስሙት ሰጥቶ ላይ ሪፍሌክት የመጀመሪያው የአርሴማ ጉዳይ አሳስቦት ነው ማለት በመልኳ ምክንያት የአርሴማ ጉዳይ አሳስቦት ነው ኦርቶዶክስ የሆነው አላሳስበው የኤርሚያስ ውሸት እንጂ የአርሴማ ጉዳይ አሳሰበኝ አይደለም ያለው ኤርሚያስ ማህበረ ቅዱሳን ይህን ታሪክ የፈጠረው አለ ልጁ ደግሞ ሲመረምር እንዳልሆነ አወቀ የተፈጠረው ይሄ ነው እሱ ግን አሳስቦት አለ በውሸት ነው እንግዲህ ተመልከቱ ብቻ በተለይ ሲደርስባት የነበረው ነገር አይቶ በጣም የሚገርም ሆኑ ብሎ ኦርቶዶክስ ሆነ ማለት እና ኦርቶዶክስ ሊኮነው እንደ ክርስቶስ ሰምራ አይነት እንደ አቡነ ተክል ሃይማኖት አይነትና እንደ አርሴማ አይነት በውል ታሪካቸው እንኳን እውነት የሆኑ ሸጥ በማይታወቁ ገድላትና ተአምራት ላይ የተተበተበን ተረት ይዞ ከሆነ ሚኮ ነው የቆማችሁበት ምን አይነት አሸዋ እንደሆነ ለመናገር አይከብድም አሁን ደግሞ ምን አደረገው ኦርቶዶክስ የሆነው የሚለውን አቆመና የሚኮነው አለ አሁን እንደ ትምህርት ሊያደረገው ነው እና የብዙሃን እምነት አስመስሎ ሊያወራ ነው አሁን በጣም አይምሮ ተራቆ ሞቷል ማለት ነው ይሄን ሰዎች መረዳት አይችሉም በሱ ቤትና ይ ይሄ ለፕሮቴስታንቶች ራሱ ንቀት ነው እንደዚህ አይነት መረዳት ነው ያላቸው ምንም በዋሻቸው አይገባቸውም ብሎ ማለት ጭንቅላታቸው ላይ የመረዳት ነገር የላቸውም ብሎ እንደመናቅ ነው እና ከግለሰብ አሳለፈና ዳኒ ላይ ነበር ክሱ አሁን ከዳኒ አለፈና የኦርቶዶክስ የሚኮነው በነ ቅዱስ አርሴማ በተክለ ሃይማኖት ምናምን በሆኑ ገድላት ብሎ ደግሞ ያው የተለመደ ስድቡን መናገር ጀመረ ማለት ነው እና እንደዚህ አይነት ትምህርት እንደሌለ ይታወቃል በነኝ ነው የሚኮነው አልተባለም ግን አስመሰለው ማለት ነው ነገር ግን ክርስቲያን የሚኮንበት መንገድ ነገራ ሰው ክርስቲያን የሚሆነው የአርሴማ በውበቷ ምክንያት የደረሰባት መከራና ስቃይ ሳይሆን ያ ለዘላለም ክቡር የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በእርሱ ስቃይና መከራ እንደ ዳንን በማመን ነው የመዳንኛ መንገዱ በክርስቶስ ማመን ነው አሁን ደግሞ ምንድን ነው የሰራው እስትሮማን ፋላሲ የሚባላለ ሰዎች ያላሉትን ያላደረጉትን እንዳሉ እንዳደረጉ አድርጎ ቀድሞ እሱ ይነገርና ያላሉትን አደረጉ ይባልና ከዛ ላላደረጉት አደረጉት ብሎ ላወራው ምላሽ ይሰጣል አሁን ዳንኤል አለም ቤተክርስቲያን አላለችም እኛ እዚህ ያለን ወንድሞች አላልንም በነኚ በነኚ በገድላትና በታምራት ክርስቲያን ወይም ኦርቶዶክስ ይኮናል አላልንም እሱ ግን ምን አለ በነኚ ነው የሚሆነው ካላቹ አለና እንደዚህ አለት ማለት አስመስሎ አወራና ግን እኮ ክርስቲያን የሚባለው በኢየሱስ ነው አለ እኛ መጀመሪያ አይደለም ተባለ በኢየሱስ ሳያምን በአርሴማ አምነው ይድናል ማን እና የውሸት አባት ሰው ላይው ላይ ሲነክስበት እንዲ ነው የውሸት አባት በሰዎች ላይ መዋሸት የክርስትና መገለጫ ከሆነ ፕሮቴስታንትነት ውሸት የዳቢሎስ ልጅነት ነው ብለን እንድናምን ያደርገናል ያደርገናል ምክንያቱ ሲባል አለ ልጁ ብሏል አላለም እኛ ብለናል ላላለም ቤተክርስቲያን ብላለች አላለችም በነኚ በነኚ ነው ኦርቶዶክስ ምትሆነው አላለችም ስለዚህ አስመስሎ አውራ ፕሮቴስታንትነት የአጋንንትን የውሸት አባት የሆነ የዲያብሎስን አሰራር አስፈጻሚነት ነው ብለን እንድንል ያደርገናል እንድንል ያደርገናል ብዬ ሰደበ እንዳትሉ ነው ግን እንደዚህ አይነት ነገሮች እንደዚህ አይነት አስተሳሰብ እንዲኖሩ ስለሚያደርጉ ባናስብ አትገረሙ ማሰባችንም ደግሞ አያስደንቃችሁ ታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የከፈለውን ዋጋ ካላመንን ክርስቲያን ስለዚህ መዳን የሚቻለው በአርሴማ ወይ በአዌ ወይ ደግሞ በክርስቶስ ሰምራ ገድላትና ተረቶች ላይ ተቁሙ ሳይሆን በጌታችን በኢየሱስ ክርስቶስ በማመን ነው ድነት ያለው ይህንን አስረግቼ ልነገራችሁ እችላል እሱም ብቻ ሳይሆን እዚህ ላይ እንኳን ያያቸኋቸው አንዳንድ ኦርቶዶክሳን ቁጭ ብሎ ሲሰሙ የነበሩ ሰዎች እንኳን ሳይቀር አንድ ነገር ያውቃሉ የዚች የአርሴማ ጉዳይ በተለይ ገድሏ ስህተት እንዳለው ውሸትም እንደሆነ የሚያምኑ አሉ ለዚህ ምንድነው ማረጋገጫ አካላችሁኝ እስኪ አንተ ወንድሜ እኔ አንተን አሁን ለጥርቤ አልጋብዝም ምክንያቱም ገና ነ ነገር ግን ቁጭ ብለው መጽሐፍ ሲልኩላ የነበሩ ላይቫቸውን ቁጭ ብለ ኦርቶዶክስ እንድትሆን ስትሰማቸው የነበሩ ኦርቶ ጋዲ እየተጠራሽ ነው በሌላኛው ስምሽ በግብርሽ እየጠራሽ ነው ብሮ እስኪ ሰዎች የማገደል ጉዳይ ላይ ከኛ ጋር ይወያዩ እሺ አሁን ያለመቀበል መንገድ ያለመቀበል መቀበል ማስረጃ የሆነውን በደንብ ይሁ እና ይህን ጥያቄ ወደሱ ሱ ምንድን ምንድነው ያለው እዚህ ውስጥ ያሉ ሰዎች እዚህ ውስጥ ያሉ ሰዎች ይህንን ስተት አለበት እንደሚሉና እንደማያምኑበት አውቃለው አለ እንዴት አወቀ ሲባል ለምሳሌ ለአንተ መጽሐፍ የሚልኩ ምናምን መተው ይወያዩ ነው ያለው ይሄ ነው ማረጋገጫው አይደል እኔ ደግሞ አንድ ጥያቄ ላቅርብልህ አንድ ጥያቄ አንተ በፕሮቴስታንት ውስጥ ያለ ካሉ ዲኖሚኔሽኖችን ውስጥ ዲኖሚኔሽኖች ውስጥ አጋንንታዊ ትምህርት አላቸው ብለ የምታምናቸው ዲኖሚኔሽን ውስጥ ያሉ ሰዎች አሉ። ማረጋገጫ ነው ሄደ አማንን በፕሪደስትኔሽን ተወያየው ይኸው እሱ ያመጣው ሎጂክ ይሄ አይደለ ሶ ተወያይቶ ሐሰት መሆኑን ካላረጋገጠ አጋንንታዊ ትምህርት እንደሚያምን ያቃል ማለት ነው አማን በልሳን ሄደ ተወያየው ከአማን ጋር ድህነት ይታጣል አይታጣም ሄደ ተወያዩ ሀኔል ድህነት አይታጣም ብሎ ነው የሚያምነው አስፈላጊ ከሆነ ቪዲዮን ነገ ሰራበታለሁ ወይ ለጥፍላችኋለሁ አሁን ስለ ነው ይታጣልድህነት ይታጣል ሀኔ ድህነት ይታጣል ብሎ አይታጣም አልኩ እንዴ ይቅርበ ሀኔል ድህነት ይታጣል ብሎ ነው የሚያምነው አማን ደግሞ ድህነት አይታጣም ብሎ ነው የሚያምነው አሁን ሀኔል አማን የሚያምነውን ስም የምጠራው አውቄ ነው እሺ አማን የሚያምነው አጋንንታዊ ትምህርት ነው ብለ ካመንክ ማ ካላመንክ ሄደ ተወያየ ይው ሀኔል የአማንን እምነት አጋንንታዊ ነው ብሎ ነው የሚያምነው ሃኒኤል የሜሎስን እምነት አጋንንታዊ ብሎ ነው የሚያምነው ይሄ ብቻ አይደለም የናቲ የመካነ ኢየሱሱ ናቲ የሱን እምነት አጋንንታዊ እምነት ነው ብሎ ነው የሚያምነው ምክንያቱም ያኛው ጥምቀት ለድህነት ብሎ ያምናል ስጋውና ደግሞ አማናዊ ነው ብሎ ያምናል የመካነ ኢየሱሱ ማለት ነው ሄደ ተወያየው አለበለዚያ እንዲ ነው የሚያምናቸው እነሱ አጋንንታዊ ናቸው ብሎ አለመሆኑ የምናውቀው አቀ ሄዶ ሲወያያቸው ነው ግልጽ ይይጥሪ ብሎ ለአማን ለናቲ ሲያቀርብ እንስማው ይህን ካላረገ የእነሱ እምነት አጋንንታዊ እንደሆነ ያውቃል ማለት ነው በምን መሰረት እሱ በተጠቀመው ሎጂክ መሰረት በአርሴማ ገድል በቅዱስ አርሴማ ገድል ካልተወያዩ አያምኑበትም ማለት ነው አይደል ያለው ስለዚህ እሱም ሄዶ ካልተወያየ በእነሱ አጋንንታዊ ትምህርትነት ወይ ወይ በፕሮቴስታንትነታቸው አያምንም ወይ ደግሞ አጋልንታዊ ትምህርት የያዙት ብሎ ያምናል ማለት ነው እንግዲህ ውይይት ከሆነ መለያው የማቀርብለት ሐሳብ ይሄ ነው ሄደ ተወያይ ነገረ ድህነት ነው በዛ ላይ በዛ ላይ ደግሞ ብዙ አይነት ህብረት አለን ብላችሁ ትሉ የለ ስለዚህ ሄዳችሁ ተወያዩ ማለት ነው እዚህ ሊማርከኝ ይችላል ምክንያቱም የያዘው ራሱ በጣም በጥልቁ በጨለማው ሐሳብ የተቀነባበሩ መልክታት የያዘ ነው ገር ላርሲ ነው አንተ ላይ ብላይ ቁጭ ያሉትን ጭምር የማይቀበሉት እንዳሉ ስለማውቅ ስለዚህ ሰው ክርስቲያን የሚሆነው በጌታ ላይቭ ላይ የነበሩት ሰዎች እንደማይቀበሉ አውቃለው ነው ያለው በምንድን ነው ያወቀው የሆኑ ሰዎች አንቀበልም ምናምን ብለው ነው አይደለም ገምቶ እና ደግሞ መጥተው ይወያዩኝ ካልተወያዩኝ አይቀበሉም ማለት ነው የሚል ሎጂክ ነው የተጠቀመው ማለት ነው በኢየሱስ ክርስቶስ በማመን እንደሆነ እንድታውቁ ነው ከዛ በተረፈ ግን ያው ለምን ሄደ ለምን መጣ አንልም እኛ ምክንያቱም እኛ ዚህ የግሩፕኝነት ጉዳይ ለንም ወደ ጌታ ወደ ኢየሱስ ለምን ሄደ ለምን መጣ ካላሉ ቪዲዮ ምን አሰራው በጣም እኮ አንዳንዱ አንዳንዴ በጣም ከባ ማለት ራሱ ሲጀመር ሞቲቭ ራሱ የቪዲዮ ሞቲቭ ራሱ ግሩፐኝነት ነው ባይዘዊ ሆም ብሎ ሰው የሰውን ሀሳብ ቆራርጦ ቀነጻጽቦ ካመጣ የሆነ ነገር አለ በ የሆነ ነገር አለ ግልጽ የሆነ የኦርቶዶክስ ጥላቸው አለበት ልዩ እና ስለዛ የሚሄዱን አልወደደውም ስለዛ በሰዎቹ ፊት በጣም አዳክሙ ለማሳየት ነው ጥረት ያደገው በጣም አስገራሚ ነው መቶ ወደ ክርስትና የሚጨመር ግን በቀን ስንት እንደሆነ እንኳን ብንነግራችሁ ትደነግጣላችሁ በአመት አንድ ተገኘ ተብሎ ልል አይባልም ልላችሁ ነው ለነገሩ አባይን ያላየምንጭ ያመሰግናል ይላል ያገሬሰው ለማንኛውም አንተ ወዳጅ አንድም አንድም አንዲትም ነፍስ ብትድል እኛ ልል እንላለን እኛ ባንል የሰማይ መላእክት ይላሉ በነገራቸው ላይ በአንዲቷም ነፍስ እኛ እንደሰታለን እግዚአብሔርን እናመሰግንበታለን ስለምህረቱ ስለእርሱን እንድናመሰግን ያደረገናል ከዛ ውጭ ግን ሰው ወደ ፕሮቴስታንት የሚሄደው የሚሄደው ወንጌልን ሰምቶ አለም አሁን አብዛኛው ሰው አሁን ላይ አብዛኛው ሰው ሰው ወደ ፕሮቴስታንት የሚሄደው ወንጌልን ሰምቶ ሳይሆን ወይ ሰርከሳይት ሆኖ ይሄ ታምራት ድንቃ ድንቆች ምናምን ወይ ስሜታዊነትን አይቶ ነው ኦኬ ወይም ደግሞ እዚህ የሌለ ነገር ተነግሮት ይሄ ሲቀጥፉ የሚሉበት ይገርሉ ድርሳናቱ ታምራቱ አለው አለ እንደዚህ አይነት ነገር መቅጠፊያ ነገሮች ይነግሩትና ኦርቶዶክስ ትክክል ባትሆን እራሱ በነገራቸው ላይ አሁን አደለችም አላልኩም ኦፍ ኦርቶዶክስ ይርሳን ቤተ ናት ግን ስህተት ብትሆን እራሱ የኦርቶዶክስ ስህተት መሆን ፕሮቴስታንትን ትክክለኛ ያረጋግም ፕሮቴስታንቶች የሚጠቀሙት ሎጂክ በጣም ነው የሚያስቀው ኦርቶዶክስ ትክክል አይደለችም ስለዚህ ፕሮቴስታንት ትክክልናት በቀኑ ተቀላቀሉ የፕሮቴስታንትን ትክክለኛነት ራሱ አያሳዩም ማሳየትም አይቻልም የፕሮቴስታንትን ትክክለኛነት ማሳየት አይቻልም የፕሮቴስታንትን ትክክለኛነት ለማሳየት አንድ ሰው ከተነሳ የትኛውን ለማሳየት ይሞክላል የመካናዊ ሱሱን ያሳያል ወይ ሌላውን ያሳያል የትኛውን ነው የሚያሳየው ስለዛ ሊያደርግ የሚችለው ምንድነው በቃ ኦርቶዶክስ ትክክል አደለችም ዝም ብለ አንዱ ጋር ግባ ነው እና ሰው ወንጌልን ሰምቶ ወደ ፕሮቴስታንት እንደማሄድ እናውቀዋለን። አሁን አሁን በጣም በጣም ሬር ነው ኦኬ ሰው በጣም ነክቷል እና ሬር ነው አሁን አሁን ላይ እና አሄድም ጭራሹንም ደግሞ አንልም ሊሄድ ይችላል ስለ እነርሱ ደግሞ እናዝናለን ኦኬ ከአካል ውስጥ የሆነ ብልት ሲጎዳ እናዝናለን ለሚመጡት እንደምንደሰተው ለሚሄዱትም እናዝናለን እግዚሔር ደግሞ ልባቸውን ይመልስ እንዲመጡ ይጸልያል እንኳን ለነሱ ለራሱ ለዚህ ልጅም መልካሙ ምኞታችን ወደ ጌታ እንዲመጣ ነው ለዚህ ለራሱ ልጅ ሰው በአንዲቷ ነፍስ ምንደሰታለን አንድ ነፍስ ብቻም ደግሞ በጣም በርካታ አሁን አሁን ላይ የሚታየው ጎርፍ ነው ክርስቶስን በጣም እየገረመን ነው ለዛ ነው ራሱ አውጠር የሚያወራ ነው ጨርስና በነገራችን ላይ የአርሴማን አይቶ ወደ ክርስትና መጣ የሚለኩ ምንም ችግር የለም እንዴ የቅዱሳን ህይወት ወደ ክርስቶስ እኩ ይመራል በራሱ ይመራል ባይዜ ብርሃናቹ በሰፊት ይህ ብርሃን የተባለው እናንተ ያለ ብርሃን የተባለው እ እንዲሁ እኮ በመናገር ብቻ እ አይደለም ህይወታቸውን አይተው እራሱ በእነርሱ ህይወት እግዚሔር እንዲመሰገንም ጭምር ነው ዘን እንዲኮነ ህይወታቸው አምላካቸው ማን ነው ብለው ሰዎች እንዲጠይቁ ከዛ በላ ደግሞ የእነሱን አምላክ ደግሞ ማን እንደሆነ ጠይቆ ደግሞ ወደ እነርሱ አምላክ ደግሞ እንዲቀርቡም ያደርጋል ስለዚ የቅዱሳን ህይወት ሰዎችን ወደ ክርስትና ያመጣል ህይወታቸው ራሱ ግን ዳኒ ገድሉን አንበቤ ወይ ደግሞ የሰውበት በሰውበቷ ምክንያት የደረሰባት መከራ እንደሆን ትን ብሎ ኦርቶዶክስ ን ቀጥታ ግን አላለ ህይወቷ ግን በጣም ደስ ብሎኛል ምክንያቱም ክርስቶስን እንድናይበት ያደርጋል ሰው ለክርስቶስ ራሱን በደብ አሳልፎ ሲሰጥ ጌታ ስ እንድናይ ያደረገናል እና እሱን ተናገረ ይህ ነ ስስቲ ቀጠልዩ ባይ ማለ ገባው ሰው ሆ ይበቃ ጨርሻ ያለው ተቆረጠች እንዳይል ሙሉ ላሰማቢ ካላችሁ ባላንስ ሊሆነ ነገር ለመስማት ይሄ ምንድን ነው እናንተ አስተምሮ በዚህ ዙሪያ ላይ ምንድን ነው ማለት ከፈለጋችሁ ኮንታክት ልታደረጉ ትችላላችሁ ጸጋና ሰላም ይብዛላችሁ ኖሮን ኖሮ ቆይ ቆይ ዳኒን ደግሞ ኢንቫይት አድርጉታል መሰለኛ አይደል እንደ ወደ ተባሪ ትችላለ ብሎ ዳኒ ራሱ ዚ ቅድም እንዲያወራው ኢንቫይት አድርጎታል ራሱ ናናወራኝ ብሎታል ሲሎ ነው ሰለዛ መቶ ያወራል አይ ላይ ግን እኔ አንድ ሀሳብ ያለኝ የእናንተ አስተምሮ ምንድን ነው ብላችሁ መጠየቅ የምትፈልጉ ከሆነ ያለው የእናንተ ያለው ማንን ነው ስለማንወያለውየእናንተ ብሎ አይደለም ዳኒን ጋበዘውን አደለ ዳኒ የእናንተ አስተምሮ የእናንተ ስለማን ነው እያወራ ያለው አኪ ቅድም እንዳለው ከሆነ መካነ ኢየሱስ ነ ሙሉ ወንጌል ነ ቃሌዎት ነ ካልቪኒስት ነ አንግሊካን ነ ማንም በለህ አሁን እኮ ግራ ገባን እኛም እኮ እንደው ፕሮቴስታንት መሆን በንፈልግ ራሱ እኮ የት እንደምንገባ ግራ ገባን እኮ እና ስ ዳኒ እንደው እዚህ ላይ ዳኒየንም ረዥም ሰት እንዳናፍነው ዳኒ የሆነ የምትለው ነገር ካለ ስ አኬ አበላል ግን ይደንቃል በጣም ጥበበኛ ነው ዳኒ እየቀጥል አክሊል ደግሞ ተፈታ አለ ጽሞ እንግዲህ አራሌ ምንም እያለ አለእእንዲ እያለ ነው እንዲ ነው እንዲ እያለ ነው ብዙ ነገር አለልም ያማነው ሃኔል ቪዲዮ ላይ ከመጀመሪያው ውሸት ነው የተናገር ያለው ይሄን ብዙ ነገር መሄድ አይጠበቅም እኔ ያወራሁት ሁለት ደቂቃ ወር አንድ ደቂቃ አይደለም ስናወራ የነበረው በጣም ረዥም ነው በጣም ረዥም ሰዓት ነው በቃ እዚህ ያለ ፕሮቴስታንት የሚሆናችሁ ካላችሁ ማንኛችሁም ከሆናችሁ ለሆነ ወገን ድጋፉን ምናምን ተውትና ገብታችሁ እዩት በቃ ዛስ ምን ምክንያቱም እኔ ወደ ኦርቶዶክስነት ስመጣ ሙሉ በመስማት ነው የመጣሁት ሙሉ በመስማት ሙሉ በመስማት ምክንያቱም ግማሽን መስማት ብፈልግ ዛሬ እዚህ አታገኙኝም ግማሽ ነው በቃ በእርግጥ እኔ በግማሽነቱም አላምንም በፕሮተስታንት ማለት ከዛም በታች ለመሰለ እንግዲህ አሁን የሰሩት እንሰት ምላሁን ሀኔል እኔ የምንፈልገው እንደሆነ ግራ ገባኝ ምር ማለት አንዴ መልኳን ብሎ ሰበብ ያደረጋል ዋው መልኳ ማለት እኔ አርሴማን በአይን እንዲህ አላየኋትም ር የሆነ ታይም ላይ ማቃት እንደናንተ እንኳን ታሪኳን ማቅ አልነበርኩኝም አይደለሁ ግን ምንድነ የተፈጠረው ድጋሚ እንትን ለማለት ያክል እነ ቀለም ወይም ቀለም ነው የምትሏቸው እነ ኤርሚያስ ስለ አርሴማ እያወራ ነበር ገድላ አርሴማ ብሎ ስለዛ ጉዳይ እያወራል እና እያወራ እኔ ነበርኩኝ ላይቭ ላይ ማለት ነው እና እሱ ላይ ሲያወራ አርሴማን ማህበረ ቅዱሳኖችን ነው የመሰረተዋት ሲል ሰማሁኝ ከዛ አመንኩኝ ምክንያቱም እዛው ስለሆንኩኝ አሁን እናንተ ነገር ስትነጋገሩ ስለምትተማመኑ በእርግጥ እናንተ ውሸትን ስለማትነጋገሩት እኔ የተረዳውት ነው ምለው ብላችሁ ውሸትን ስታወሩ አላየሁም እስካሁን እና ብዛ ላይ ሲያወራ መመርመር ኖርማሊ እኔ ለመመርመር አልሞከርኩም የመጀመሪያው ነገር አንድ ልጅ በውስጥ ገባና ይህን ነገር ዛሬ ስታወሩ የነበረውን ነገር በእውነት ታምንበት አለ አለ ይህን ሲለኝ ለምን አላምንበትም ምክንያቱም ኤርሚያስ ሲያወራ መጽሐፍ እየገለጠ ምናምን ነበር እኔ ምንም ባለውቅም በሰዓቱ ከዚያ በኋላ ለምን አላምንም ስለው እሺ እኔ አንድ ነገር ደግሞ እንዳሳየ ህዴል ስጠኛ ላይ እሺ አልኩት ምክንያቱም መስማት ስለምወድ ከዚያ ቴሌግራም ዩዘር የሜል ላኩለት በቴሌግራም ሀይ ተባባልንና በጎግል ምንድነው ዙም ሚት ይባላል እሱን ከፈተና ቪዲዮ ከፍቶ አሳየ መጀመሪያ ጽሁፎች ምናምን አሳየኝ ጽሁፎቹ ምንድናቸው ስለ አርሴማ የተጻፉ ነገሮች ናቸው ከዛ ያ ደግሞ ጎግልም ከመሆኑ አንጻር ብዙ ከበደኝ ለማመን እና ደስ እንዲልህ ግን ብሎ ቪዲዮ አሳየኝ ቪዲዮ ነበር ቦታውን አላስታውስም ግን አንድ ሌላ ሀገር ከኢትዮጵያ ውጭ የሆነ ሀገር ላይ በአርሴማ ስም የተሰየመ ቤተክርስቲያን አሳየ ኦኬ አየሁኝ እና በጣም ተደነኩ ምድ የተደነኩት ቤተክርስቲያኑ ካልጸሳትኩኝ ምናልባት ቁጥር ላይ ሰባተኛው ሴንቸሪ ምናምን ላይ ነው የተሰራው ይሄ ማለት ዛሬ የምናወራለት ፕሮቴስታንቲዝም ሳይመሰረት እነ ማርቲን ሉተር በሀሳብ ደረጃ እንኳን ሳይኖሩ በፊት በ ማውራትም ካለብኝ ያን ጊዜ ቤተክርስቲያኗ ተሰርቷል እና እሱን ነገር ሳይ ይሄ ነገር እንዴት ነው ብዬ ማሰብ ጀምርኩ እንዲሁም አጋጣሚ ያላነሳውት ነገር ምንድን ነው ስለማበር ቅዱሳንም ትንሽ ለማየት መወከርኩኝ ምክንያቱም ታ ያለ በቃ ግድ እውነት የምትፈልግ ከሆነና ሳይ ማበር ቅዱሳን አይ ቲንክ ሰላሳ ዓመት ምናምን የሆነ ማህበር ነው ያ ቤተ ክርስቲያን ደግሞ ምንም ማቻ ያደረግም ታሪኩ ራሱ ከማህበር ቅዱሳን ጋር እና ያንን አየሁኝ ከዛ በኋላ ያንን ሳይ ቤተ ክርስቲያን ይሄ ሰው እየዋሸ ነው ማለት ነው አልኩኝ እየዋሸ ነው ማለት አልኩኝ እና ቁጭ አላልኩኝም ስለ ኦርቶዶክስ ብዙ አላቅም ህይወቴ እንደዚህ ብዙ እንደዚህ አልገጠመኝም ከተወለድኩበት ጊዜ ጀምሮ እንደዚህ ስለ ኦርቶዶክስ ማወቅ ምናምን የሚባሉ አልገጠመኝም ኦርቶዶክስን በምን ታቃት ካልቅኝ ከዚህ በፊት በኤርሚያስ ቤት ነው ማቃት በኤርሚያስ ይሰድባት እና እሱ እንደሚለኝ ስሰማት ማለት ከዚያ መስማት እንዳለብኝ እንትን አልኩኝ ማንበብ እንዳለብኝ ማወቅ እንዳለብኝ አሰብኩኝ ከዛ በኋላ ያው ታነባል የፈለኩኝ መጣሁኝ ደሞ ጌታ ለሚወዱት ቅርብ ሁል እና የሆነ ጊዜ ላይ እያነበብኩ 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 በጣም እየተቀበልኩ ይመጣው ብዙ ነገር ቅድም አርሴ ማን ተቀበልኩ ስል ያወራው ነገር አንደኛ በቃ የፕሮቴስታንቱ ምን አይነት ብልግና ራሱ እንደሚሰሩ ማሳያ ነው በጣም ብልግና ነው አይባልም እንደው እንደንትን አይባልም ጌታዬ እና ደግመዋለሁ ጌታ መልኩን ደም ለጌታ መጠቀም እንዲችል ያድርገው ስለሌለው አሁን እና ማንበብ ጀመርኩኝ ብዙ ነገር ለማየት ሞከርኩኝ እኔ ወደ ኦርቶዶክስ ለመምጣት ሁለት ወር ሶስት ወር አለም የተጠቀምኩት እጅግ አመታት ታይጠቅም ምክንያቱም ማንበብ ስላለብኝ ያነበብኩኝ አንድ መጽሐፍ በሌሊት አንብቤ ጨርሻ ቃለሁ ለማወቅ አለ ፍላጎት ምናልባት ታውቁት ይሁን አላውቅም ማስያስ የሚባል መጽሐፍ አለ የኦርቶዶክስ መጽሐፍ በሆነ አጋጣሚ እጅ የገባ መጽሐፉ እና እሱን መጽሐፉ በሁለት ቀን የጨረስኩት መጽሐፉ ማንበብ ልምድ ይሄን ያህል አልነበረኝም እውነት ነው ይሄኛው መጽሐፍ እና በሁለት ቀን ነው ያነበብኩት እንዴት ኦርቶዶክስን እንዴት ማየት እንዳለብኝ ምናምን የሚያሳይ ነው እንጂ የሆነ ወገንተኛነት ሳይሆን ኦርቶዶክስ እንዴት ማየት እንዳለብ ምናምን የሚያሳይ ነው ለጀማሪ ይመስለኛል መጽሐፉ እንደዛ ነው የሚያሳየው እና የበለጠ ረርቶኛል እሱ መጽሐፍ እሱን እያነበብኩኝ ብዙ ነገር እንትን እያልኩኝ ከዛ ነገ አዲስ አላገኘው እናንተንን አገኘዋቸው የበለጠ ብዙ ነገሮችን ጋዲሳ ብዙ መጽሐፍ እየሰጠኝ አንቴ ደግሞ እየመከረኝ እየደወለም ጭምር ብዙ ነገር አወራል ከዛ ወደዚህ መጣ ስለ እንትና አጋዲሳ ስላነሳው አሁን ፕሮቴስታንት የቱ ጋር እንሆን ሲባል እኔ እየጠየኩኝም ነበር እዛም ሆኜ የትኛው ጋር እኔ አንድ ቦታ ነበር የነበርኩት ግን ደግሞ የትኛው ጋር መቀመጥ አለብኝ ምክንያቱም ሁሉም ቦታ ሄዳለ እና እናንተ እንደም ስትቆጥሩ የምትቆጥሩት ብዙ ጊዜ አሁን ሀኔል ብላችሁ የሀኔልን አንድ ኢየሱስ ነው እናንተ የቆጠራችሁት እኔ ሀኔል ውስጥ አራት አምስት ኢየሱስ እንማቀው ሀኔል ውስጥ ብቻ እንዴት ካልከኝ ረፍት የለውም ፕሮቴስታንቲዝም ረፍት የለው ረፍት የለውም ማለት ሰላም አግኝተ ቁጭ የምትለው እምነት አይደለም ያውቀዋል ራሱ ያውቀዋል እና ስትጠይቀው ዛሬ የሚነግርህን ክርስቶስ ነገ ራሱ አይደግምል ደግምል ከነጎዲያም ብትሄድ እንዲህ ነው አራት ምናምን ኢየሱሶችን እኔ ሀኔል ላይ በደንብ አኔልም ባላውቀውም አንዳንድ በማገኘው ነገር አውቀዋለሁ አራት አካባቢ እየሱሶችን አግኝቼበታለሁ አኔ ላይ ብቻ ሌሎቹ ጋም ስትሄድ በዚሁ ልክ በጣም ብዙ ነገር አንድ ካልሆንክ በመሰረቱ ቤተክርስቲያን ውስጥ አስር ክርስቶስ የለም አስር ምልከታ ያለው ክርስቶስ የለም አንድ ነው አንድ ነው ያ አንድ ነገር ስህተት ካለው ተቆርጠ ትጣላለ በዛ ነገር ላይ ኦርቶዶክስን በጣም ከወደድኩበትም አንዱ ነገር መሰለ አንድ ትምህርት አለ አንድ አሰራር መንገዶች አሉ በዛ መንገድ ውስጥ ትጓዛለህ እንጂ ያን መንገድ የሚሰራ ሰው የለም ዛሬ ለምሳሌ ብዙ ጊዜ ሲኖዶስ ምናምን ሲባል ሰማለሁ እና እንደ እሱ ሳይ እነሱ ምድረው የሚያደረጉት በዛ መንገድ በተሰራው መንገድ ውስጥ የሚስት ሰው ካለ ከተመለሰ እንዲመለስ ይደረጋል ካልሆነ ይወጣል እንዲወጣ ይደረጋል ለምን ያን መንገድ መቀየርም ማስተካከልም አይቻልም ምክንያቱም ክርስቶስ ራሱ የሰጠው መንገድ ስለሆነ ፕሮቴስታንት ጋሂድ ምናልባት ከአይታችሁ የምታቁም ከሆነ ምናልባት መዝሙሩ ሰዎችን የሚያሳጥ አይነት ከመሰላቸው መዝሙሩ ይቀየራል ይሄ ማለት እንደ ክርስቶስ ሳይሆን ክርስቶስን ጠብቆ ይዞ መሄድ ሳይሆን ሰዎች የተመቻቸውን ስሜትን መጠበቅ የሚያዘው ይሄ በደንብ የተረጋገጠ እኔ በደንብ ያረጋገጡት ነገር ነው የሆነ ጥቅስ ምናምንም አልጠቅስ ሁሉም ቦታ የሚታይ ነው ምክንያቱም ትምህርት ስማርም አንድ ጊዜ ዘጠኝ ወር አስር እያለሁኝ አስረኛ ክፍል እያለው አንድ ጓደኛ ነበር ጋር ቸርች እናወራ ነበር ገንዘብ ጉድለት ሆኖ ዛሬ ፓስተር ምናምን ሆኜ የዛ መንገድ ላይ እንዳልቆይ ጌታ ረድቶኛ ታይሙ ላይ ተማሪ መሆኔ ቀጥዬ ቢሆን ገንዘብ ኖሮኝ ቢሆን የሆነ ነገር ሆኘ ቢሆን የሆነ ቸርች ከፍቼ ዛሬ እናንተ ጋር ስጮህም እገኝ ይሆናል በጣም ፎልሲ በጣም ስጠት የሆነ መንገድ ማለት ሁሉም እንዲህ ናቸው እንዲህ ናቸው ምንም ያውቁታል ከሆኔ እኮ አሁን ሀኔል የሰራው ቪዲዮ ምንን መሰረት አድርጎ እንደሆነ ምን ለማለት ፈልጎ እንደሆነ እኔ በጣም እንትናልኩኝ አያውቀኝም ጀነራሊ በምንም አያውቀኝም ሊያወራኝ ከፈለገ ግን ይኸው ጌታ ምስክሬ ነው በፈለገው ጊዜ ከፈለገው ታይም አወራዋለሁ እማውቀውን ስለማወራ እማወራው ነገር ግን ሜቢ እውቀቴ ትንሽ ሊሆን ይችላል ግን ወደ ፕሮቴስታንትነት የሚመልሰኝ እውቀት ግን አይለኝም ያንን በጣም እርግጠኛ ሆኝ የምናገረው ነገር ነው እና ስህተት ሊሆኑ ይችላሉ ብለው ያምናሉ ብሎ የሆነ ቪዲዮ ላይ ያየሁት ማለት ላይቭ ላይ የነበሩ ልጆች ስህተት ብለው ስህተት ይኖረዋል ብለው ያምናሉ አለ ሀኔልን ድጋሚ ልድገምለት እኔም ማምናለሁ ይሄን ጽህፈት ውስጥ ስህተቶች ሊኖሩ ይችሉ እና እኔም ስህተት አለው ብዬ አንተም ስህተት አለው ብለህ ከሆነ ማውራት የፈለግከው ይሄ ርዕስ መሆን አይችልም እኔ ኮ አፖሎጂ ነኝ ብሎ እያወራ የአፖሎጂ ህግን ማያቅሰው በዚህ ልክ ይከብዳል እኔ እና ስተት ነው ከሆነ ኦኬ እኔም ለምሳሌ ገር ላርሴ ማን አላነበብኩትም እውነቱን መናገር የምችለው አላነበብኩም እኔ ሲጀመርም አንብብ ያለውን ብ አላወራሁም ትላንትና ህይወቷን ያየሁት እሱንም በፊልም ነው ያ ህይወቷ ደግሞ አስተምሮኛል አይካን መብቴ ነው እንዴ እኔም ብቻ አለሁም እሱም ቢችል ይማርባት ምክንያቱም ስለ ውበቷ ሳትሳሳ ለክርስቶስ ሙሽራ መሆን ማለት ይሄ ታዲያ ምን ያስከስሳል ይሄ ምን ያስወራል የስ መቀበል ነው እና እኔ ይሄን ስህተት ሊኖረው ይችላል ጽህፈት ውስጥ እስካሁን ስማር በቤተክርስቲያንም ደረጃ በኦርቶዶክስ ቤተክርስቲያን ትምህርትም የተረዳሁት ኦርቶዶክስ ቤተክርስቲያን በራሱ ስህተቶች ሊኖሩ እንደሚችሉ ታምናለች አንድ ጊዜ የኔታቲውም ይባላለ የሆነ ወቅት አይቼ ነበረ አንድ ጳጳስ ቀርበው እኛ እንኳን ገድላት ውስጥ ማለት ገድላት ውስጥ ቀርቶ በጣም ብዙ ነገሮች ውስጥ በተለያዩ ይሄ ምንድን ነው መመላለስ የሰዎች በቤተክርስቲያን መመላለስ ውስጥ ብዙ ስተቶች ልታገኙ ትችላላችሁ ግን በምንም ሂደት ውስጥ ግን ዶግማችን ላይ ስተቶችን አታገኙም ብሎ ሲናገሩ ሰማ ተጠብቆ የኖረ ነዋ እኔ ባለፈው እንዳልኩት ሁለት ሺ ነው አሁን እኔ ያለሁት አሁን የመጀመሪያዋ የነ ጢሞቴዎስ ቤተክርስቲያን ላይ ነው ያሉት ጢሞቴዎስ የነበሩባት እነ ቅዱስ ጳውሎስ በትክክል ጌታን ሲያስተምሮ የነበረባት ዘመን ላይ ነኝ እኔ ያችን ቤተክርስቲያን ስለሆነ ያለሁባት ተመልሼ ፕሮቴስታንት የማርቲን ሉተር የሆነ ታይም የሰራትን ቤተክርስቲያን አልፈልግም ቤተክርስቲያን አትባልም በእውነቱ አንዲት ናት ቤተክርስቲያን እና ያን ሁሉ ተመልሼ የሆነ ነገር መሆንበት ምክንያት የለም ግን መማማር ከሆነ ማለት ማወቅ ከሆነ ሀኔል ልብህን ብቻ ክፈተውና አንተ ራስህ መጀመሪያ አንዱን ክርስቶስን በራስህ በልብ ተቀበል ነው ምለው ማለት አንዱን አራት አምስት እኔ በግል አንዱን ይዞ ይቀመጥ መጀመሪያ ሱ የአንዱ ክርስቶስን የሚወደው ከሆነ ደግሞ እኔ እንዳልኳችሁ ትላንትና እኔ ስጸል የነበረው የመጨረሻው ጸሎት በጣም ከብዶኝ ወደ ኦርቶዶክስ መምጣት የሚባለው ነገር በጣም ከብዶኝ አምኝበት ግን ደግሞ የሆነ በቃ የሆነ ግልፍተኛ ነው የሚባለው እንዳታረገኝ አይነት እኔ ክርስቶ አንተን ነው መወደ በቃ እንዳታረገኝ ምናም ብዬ እስከ ማለት ደርሻሉ ከዛ በኋላ ግን የመጨረሻ እሱም ሲከብደኝ መጨረሻ ኦርቶዶክስ እንዳታደርገኝ ማለት ነው እና በጣም ሲከብደኝ መጨረሻ ላይ ያንንም ማለፍ ሲከብደኝ ስጸልይ ጌታ ሆይ በቃ የምትወደውን ነገር ስጠኝ ይሄን ነው ደጋግሜ የጻለሁት የምትወደው ነገር ካለ ያን ነገር ምትወዳት ቤተክርስቲያን ያለሁባት ከሆነ እሷን ስጠኝ የምትወደው ቤተክርስቲያን ያችን ያችን ስጠኝ በቃ ምትወደውን ስጠኝ አልኩት እኔ ያገኘዋት በዚህ ጥያቄ መልስ ሆነ ያገኘዋት ኦርቶዶክስ ተዋህዶ ቤተክርስቲያን ናት። ደግሞ በጣም ነው ደስ የሚለኝ ይሄንን ስናገር እኔ አሁን ማውራት መፈልገው ስለ ነሃኔልም አይደለም ከሁን በኋላ መስማት መፈልገው ኦርቶዶክስ ውስጥ መመላለስ ላይ በቁርባን በቅዱስ ቁርባን ላይ እንዴት መሳተፍ እንዳለብኝ በቃ ስርአት ነው መማር ምፈልገው አሁን የቤተ ክርስቲያኒቷን ስርአት ነው መማር መፈልገው እንዴት ልቁረብ እንዴት ሄን ላድርግ እንዴት በዚህ መልኩ ማለት መሆን ያለብኝን ነገር ነው እንጂ ስለ አኔል ስለሚያወራው ስለእኔ ስለሚመልሰው መልስ መልስ ለመስጠትም ጊዜም የለኝም እውነት ጊዜ የለኝም ስል ሀያ አራት ሰዓት ከሱ እኩል ነው ያለኝ ግን ግን ያንን ስለሱ አሁን የወራውበት ጊዜ በራሷ የምትቃጠል ጊዜ ናት ምክንያቱም ዛሬ ገብተን እኔን እንዴት ቢያንስ እንዴት መቁረብ እንዳለብኝ ምን ማድረግ እንዳለብኝ ይሄም ብማር የተሻለ ነው የሚሆነው ምክንያቱም ልቡን ከደፈነ ሰው ጋር ውሸትን ከሚያወራ ሰው ጋር ውሸት ውሸት እያወራ እንደሆነ ካወቅ መቼም ሊሰማ አይችል ምክንያቱም አምኖበት ነው ውሸቱን እየሰራ ያለው ሰው ተሳስቶ ውሸት እንደዚህ በዚህ አይነት ልክ ተሳስቶ ውሸት አይሰራም ልቦናውን ይመልስለት ለሱም ለእኛ በተለይ ለእኔ ያሳየኝ እንጌታ ለእኔ ያሳየኝ ደግሞ ያሳየው በእውነት በእውነት ያሳየው ያኔ ምናልባት አብረን የሆነ ጊዜ የምንቆርብበት ጊዜ መጣ ይሆናል በሱ ሸት ደግሞ በሱ ሸት ደግሞ አንድ ሰው እኔ ቅድም እንዳልኩ አንድ እንደዚህ እንትን የምታወራኝ ሰው አለች እሷን እንትን ለማለት እሞክራለሁ ደግሞ እዚሁ ላይ ና የሆነ ጊዜ እሷም የሆነ ነገር ትላለች እና አንድ ነገር ግን ቅድ ብዙ ሰዎች ወደዚህም ይመጣሉ እሱን አልቆጠሩም አንድ እሱ ሲሄድ አይነት ነገር ሲል ሰማሁት ሀኔል በሚገርም ሁኔታ እንደ ማስረጃ እንዳቀርብልህ ብዙ ሰዎች አሁን ላይ በጣም ፅንፈኝነት አለም ላይ በጣም እየበዛ በጣም መጥፎ ሰዎች እየበዙ ነው ሶ መብዛቱ ከሆነ ኤቪደንስ ሲሆነልህ አንተም ወደዛ ሂድ ወደ ፅንፈኝነቱ ሂድ ሰው በጣም ፅንፈኛው እየበዛ ስለሆነ ወደዛ ሂድ እያልከኝ ነው አይነት ብዬ መጠየቅ ፈልጋለሁ በጣም ከምነግራችሁ በላይ እጅግ በጣም እወዳችኋለሁ ሁላችሁንም ጌታ የበለጠውን ነገር ይስጣችሁ በእኔ ላይ የሰራችሁትን ደግሞ ሌላውም ላይ እንደዚህ ፍሬ ያፍራላችሁ በጣም እወዳችኋለሁ አመሰግናለሁ አንድ በቱ ግን ቃላቶቹ ራሱ ጠባ ይሉ መቤት ግን አይጠገብም ነገር በጣም ብዙ ሰዓት የምሰማ አይነት ሰው ነው እና እግዚአብሔር ይመስገልሚናሪ ያሰሙበእነ ምን እንዳለ ሰምተዋል እኔ አሁን እንደዚህ እኔ ከሁን በኋላ በቃ መኖር የምፈልገው አንድ ነገር አለ በቅዱስ ቁርባን መኖር ነው አለ እና እግዚአብሔር ይርዳ እግዚአብሔር ይርዳ ኦኬ ህይወታችንም እሱ ነው በነገራችን ላይ ቅዱስ ቁርባን እየተቀበልን መኖር ነውና እና ቤተክርስቲያንን ልንወዳት ይገባል ባይዚ ቤተክርስቲያንን ልናፈቅራት ልንወዳት ይገባል ሙሽራዊቱ ነች እኩ የጌታ የሱስ አካሉ ስጋው ናት ራሷ ራሱ ሱ የጌታ መንግስት ነች የጌታን መንግስት መውደድ ማፍቀር አለብንና እኔ ቤተክርስቲያን ላይ መሰራት አለበት በደንብ ቤተክርስቲያን የሚለው ፅንሳ ሀሳብ ላይ እና እንደው ፍቀዱልኝና ፍቀዱልኝና

ኮሜንት እየከፈትክ አኬ ኮሜንት እየከፈትክ የትላንትና ውይይት ኦርቶዶክስ መልስ አላት የሚለው ቲዩብ ላይ ተለቋል ትላንት ዳኒ ምስክርነት የሰጠበት ማለት ነው እና እሱ ላይ ገብታችሁ ወደ 45 ደቂቃ ነው ይውላችሁ በርግጥ ይው የትኛው ነበረ እስቲ አቡ አንተም ልቀቀው ይሄውና የምታዩት ማለት ነው አኬ እጁን አንጨፋሩ ያለበት ይሄን የሰራው ልጅ እና እሱ ላይ ተለቋል ሄዳችሁ ስሙ ወይ ከቀጥሉ አኪ ይሄ ለማለት ነው አኪ አንድ ነገር ነዝሙሩ ነው ወይ ጋር ይሻል አይ ሜቢ ታች ላይ ላሉ ልጆችም ዳንይም አኪ መታቆ ከሆነ ላይፍ ኦፍ ሪፔንታንስ ኤንድ ፒውሪቲ ሚሎን ያቡነሽ ነው ዳምጻፍ መታቆ ከሆነ የነሳና የቀደስና ህይወት ሚሎን መጻፍ ዳን የቴሌግራም ላይ ልክ ላለው ትንሽ ረዘም ያለ መጽሐፍ ነው ታች ያላችሁ ወንድሞች እናቶችም ጉግል ላይ በቀላሉ ገብታችሁ ላይ ኦፍ ሪፔንታንስ ን ፒሪቲ ብላችሁ ሰርች አድርጉ በጣም ጥሩ መጽሐፍ ነው በነሳ ለመመላለስ ለምፈልጉ ወንድሞች በቅድስና ማደግ ለምፈልጉ በጣም ተጠቀሙበታላችሁ ለማለት ነው ያ ጥሩ ሪኮመንዴሽን ነው ለአንድ ሰው የሆነ ጊዜ ላይ ጋብዥው ከወለፔጅ ፔጅ መዝለል አቃተው የምናቀው ሰ ስለሆነ ነገር አሉ ትላለ እና አንዳንዲ እንትን ቆይ ወይ አማርኛ የአማርኛ ትርጉም ያለው አይመስለኝ ማረ ነው ግን ካለው እሱንም እንፈልጋለን ይሄ ግን በጣም ቆንጆ ቆንጆ መጽሐፍ ነው የአቡነሽን ወዳ ባይዘ እንዳለ በ አብዛኞቹ በጣም ህይወት እኔ በጣም የሚገርም ሚገር ለማንኛውም ሰው ይሆናል ለማንም ሆን ከማን የአቡነሽን ወዳን መጽሐፍ ሳነ ህይወት ታኮሮችን ማለት ነው በቃ ሆነ ሁሉንም ሰው ይነካሉ መጽሐፍቱ እና የሚገርሙ ናቸው የሚገርሙ ዚ መጽሐፍ ተዛግብ ግብፅ በተለይ በጣም በቃ ይደንቃል የሚጻፉት እንትኖች ኤንዌይስ ልክፈትላችሁ መዝሙሩን